ሁሉንም ሰው ሁሉንም ታሪክ ሁሉንም ማህበረሰብ ሁሉንም ተቋም ሁሉንም ወቅታዊ ሁነት ሁሉንም ነገር ልንማርበት ብንገልጠው ልንዝናናበት ብናስተውሰው ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች ታሪኮች ማህበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10 ለሃይሌ ሪዞርትና ሆቴሎች ኃይሌ ግራንድ ከተፈጥሮ የተሳሰረም የፀሐይ መውጫ እይታ ሰንራይዝ ቪው፣ የፀሐይ መጥለቅ እይታ ሰንሴት ቪው፣ የተራራ እይታ ማውንቴን ቪው፣ የከተማ እይታ ሲቲ ቪው፣ የተፈጥሮ እይታ ኔቸር ቪው የሚባሉትን የአዲስ አበባ 5 እይታዎች ያቀረበ ነው። አንደኛ፣ ተደራሽ የቱሪስት አገልግሎት ሰጪ ኢንቨስትመንት ነው። በዚህም በያያ ቪሌጅ የጀመረው ኃይሌ ሪዞርት በሐዋሳ፣ ዝዋይ ባቱ፣ ሻሸመኔ፣ አዳማ፣ አርባ ምንጭ፣ ጎንደርና አዲስ አበባ በተወዳዳሪ አገልግሎት አሰጣጡ የታወቀ ሆኗል። እንደ ወላይታ ሶዶና ደብረ ብርሃን ባሉ ከተሞችም ያስገነባቸው ያሉት ሆቴሎች ሊጠናቀቁ ተቃርበዋል። ሁለተኛ፣ የብራንዲንግ ወጥ ቀለምና የአገልግሎት አሰጣጥ ደረጃ ሌላው የኃይሌ ሆቴሎችና ሪዞርት መገለጫ ነው። በሁሉም አካባቢዎች የሚገኙት ሆቴሎች የመጠን ልዩነት ይኖራቸው እንጂ የአገልግሎት ጥራት፣ የስታንዳርድና የብራንድ መንፈስ ወጥነታቸው የተመሰከረለት ነው። ሶስተኛ፣ የባለሙያዎች እሴት። በኃይሌ መንፈስ የሚል መሪ ቃል ያለው የባለሙያዎቹ መንፈስ በሁሉም ሆቴሎችና ሪዞርቶቹ የክብካቤ ሆስፒታሊቲ አገልግሎት አሰጣጥን በላቀ ፈገግታ፣ በይቻላል መንፈስ፣ በብርቱ ጥረት ይተገብራል። በዚህም ወጥ የሚባል አገልግሎትን ማቅረብ የቻለ ሆኗል። አራተኛ፣ አካባቢያዊ መስተጋብር የኃይሌ ሆቴሎችና ሪዞርት ሌላው መገለጫ ነው። ካሉበት አካባቢ ጋር ያላቸው መስተጋብርና የሚገኙበትን ማህበረሰብ መስህቦች ለማስተዋወቅ የሚያደርጉት ጥረት ነው። አምስተኛ፣ ዓለም አቀፋዊ ደረጃን ለሀገር ልጅ ማቅረብ። የሀገር ልጅ ኃይሌ ሆቴሎችና ሪዞርት የገነባቸው ሆቴሎች ዘመናዊ ቢሆኑም ለእኔም ናቸው የሚል መንፈስ እንዲሰማው የሚያደርግ የመሳቢያ መንገዶችን ተጠቅሞ ማሳካት የቻለ ነው። ይህም በዋጋ ጭምር የሀገር ውስጥ እንግዳው ምቾት ተሰምቶት እንዲመርጠው እስከ መድረስ አቀራርቦታል። ስድስተኛ፣ ለአካባቢ ጥበቃና አረንጓዴ መዝናኛ ትኩረት ይሰጣል። ሁሉም ሆቴሎችና ሪዞርቶች ከአካባቢ ጥበቃ ፍልስፍናዎች የተቆራኙ ናቸው። ከተፈጥሮ ሀብት ብክነት የሚታደግ ፍልስፍና የሚከተሉ አረንጓዴ መዝናኛ መርሃቸው የሆነ የኢኮ ቢዝነስ ሞዴሎች ናቸው። ሰባተኛ፣ በጤናና ውበት ያላቸው ቦታ።
የዓለም አቀፋዊው የስፖርት ሰው ኢንቨስትመንት የሆኑት ኃይሌ ሆቴሎችና ሪዞርት ሁሉም ቦታ ለስፖርት የሚሰጡት ቦታ የላቀ ነው። ጤናና ስነውበት የኢንቨስትመንቱ መርህ ሆነዋል። እዚህም የአካል ማጎልመሻ የዋናና እንደ ስቲም ሳውና ያሉ አገልግሎቶች ትልቅ ስፍራ ይሰጣቸዋል። ስምንተኛ የቱሪስት መዳረሻዎች ሰፊ ውጥን ያለው ነው። እስከ አሁን ተገንብተው አገልግሎት እየሰጡ ያሉት ሆቴልና ሪዞርቶች በየቀጠናቸው ለቱሪዝም ልማት ከፍተኛ አስተዋጽኦ ተወጥተዋል። ይጠናቀቁ የተቀረቡት የደብረ ብርሃንና የወላይታ ሶዶ ኢንቨስትመንቶችን ጨምሮ ጎርጎራና ወልቂጤን በመሳሰሉ ቦታዎች የታሰቡት ኢንቨስትመንቶች ለኢንዱስትሪው ከፍተኛ አበርክቶ አላቸው። ዘጠነኛ በዘርፉ አህጉር የሚደርስ ብራንዲንግን ወጥኗል። ይህ በኢትዮጵያ ገኖ የታወቀ የመጣው ሀገራዊ ብራንድና ዓለም አቀፋዊ አገልግሎት አሰጣጥ በኢትዮጵያ ተገቢውን ሥራ ከሰራ በኋላ ወደ ሌሎች የአፍሪካ ሀገራት የሚሻገር ይሆናል። ይህ ሲሳካ ኢትዮጵያ እንደ ቡና ሁሉ ብቃት ያለው የሆስፒታሊቲ ኢንዱስትሪን ብራንድ ለአህጉሯ በመስጠትም የሐሳብና የአገልግሎት አሰጣጥ ላኪ ኤክስፖርተር ለመሆን ትበቃለች። አስረኛ የኃይሌ ግራንድ አዲስ አበባ ሪዞርት በይፋ ሥራ ጀምሯል። በኢንቨስትመንት ዘርፉ 12 ዓመታት የቆየው ይህ ብራንድ ስምንተኛውን ኃይሌ ግራንድ አዲስ አበባን እውን አድርጓል። አዲስ አበባ ላምበረት 5000 ካሬ ሜትር ቦታ ላይ የተገነባው ኃይሌ ግራንድ 130 ክላሲክ የመኝታ ክፍሎች፣ 14 ስዊት የመኝታ ክፍሎች፣ 12 ፕሪሚየም የመኝታ ክፍሎች፣ አንድ ፕሬዝደንሻል የመኝታ ክፍል፣ በድምሩ 157 ምቹና ሰፊ የመኝታ ክፍሎች፣ 8 ዘመናዊ የስብሰባ አዳራሾች፣ የጤና መጠበቂያ ጂም፣ 200 ተሽከርካሪዎችን የሚይዝ የመኪና ማቆሚያ ስፍራ ያለው ነው። ተጓዡ ጋዜጠኛ ሄኖክ ስዩም እንዳሰናዳው